business owner የራሳችሁን ዲጂታል ማርኬቲንግ ኤጀንሲ ላውንች ስታደርጉ ለክላይንቱ ፕሮሞት የምታደርጉለት ወይም የምትሰሩለት ኮንቴንት ወይም የምታስተዋውቁበት ፕላትፎርም ላይ ራሳችሁን ሪፕረዘንት ማድረግ ነው ራስን መሸጥ እንደማለት ነው ሶ የመጀመሪያው ኢትዮጵያ ላይ ወይም በአጠቃላይ ዲጂታል ማርኬቲንግ አስፈላጊ ነው ብለን የምናምንበት ምክንያት ዲጂታል ትራንስፎርሜሽን ስላለ ነው ብዙ ጊዜ በተደጋጋሚ የምናገረው ነገር ሰው ዲጂታል ማርኬቲንግ ወይም ሶሻል ሚዲያ ማርኬቲንግ ሲባል ሌላ ኮንሴፕት አድርጎ ይወስደዋል ፊዚካሊ ማርኬቲንግ ማርኬቲንግ አንደርስታንድ ያላደረገ ሰው ሶሻል ሚዲያ ማርኬቲንግ ወይም ዲጂታል ማርኬቲንግ ሊሰራ ይችላል ማርኬቲንግ ማለት የሆነ ፕሮዳክት አለ የሆነ ቢዝነስ አለ ከዛ ደግሞ የሚገዛ ከስተመር አለ ዳይሬክትሊ ያንን ፕሮዳክት አንስቶ ለከስተመሩ መሸጥ ሴልስ ይባላል ማርኬቲንግ ማለት ያንን ሴልስ ለረጅም ጊዜ እንዲቆይ ማድረግ ነው ቤዚካሊ ማርኬቲንግ ማለት ያ በአመት 300 ሺህ ብር ከፍዬ ባነር ላይ ማስተዋወቅ እፈልጋለሁ ቪዚቢሊቲውን እፈልጋለሁ አለ እንደ ማርኬቲንግ ሲታይ ጥሩ ነው ቪዚቢሊቲን ያገኘዋል ግን ይሄ ሰውዬ ያንን ባነር አይቶ ምን ያህል ሰው እንደደወለ ምን ያህል ሰው ቢዝነሱን